ይህ በመምህር ዘበነ ለማ በአሜሪካ ሀገር በሬዲዮ የቀጥታ ስርጭት የተላለፈ ፕሮግራም ሲሆን ይህንን ፕሮግራም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሲዲ እና በቴፕ ይደርስ ዘንድ አዘጋጅተናል። እንድትከታተሉ እንጋብዛለን። ሊፈርድ የሚመጣው ማን ነው በሚል ርዕስ ባስተማሩት የሬዲዮ ትምህርት ላይ በተለይም ኢየሱስ ክርስቶስ አይፈርድም በማለት የፕሮቴስታንት አማኝ የተናገሩት ልዩ የስልክ መልእክትም አለ። ይህን እንድትከታተሉ እንጋብዛለን። ይህ በከሳቴ ብርሃን የትምህርት ማዕከል እየተዘጋጀ የሚቀርበው ድምጸ ተዋሕዶ መንፈሳዊ የሬዲዮ ዝግጅት ነው። ጤና ይስጥልኝ አድማጮቻችን፣ በመላው ዓለም በድረገጽ በዲሲ አካባቢ ደግሞ በሬዲዮ ለምትከታተሉን በጠቅላላ አድማጮቻችን እንኳን ለዚህ ሰዓትና ለዚህ ጊዜ እግዚአብሔር አምላክ በሰላምና በጤና ድርሰን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ሥርዓት መሰረት ዘወትር ቅዳሜ በዚህ ሰዓት ለእናንተ የሚደመጠው ድምጸ ተዋሕዶ መንፈሳዊ ሬዲዮ ዝግጅታችን በከሳቴ ብርሃን የትምህርትና የበጎ አድራጎት ማዕከል እነሆ ሁልጊዜ ተዘጋጅቶ የሚቀርብ ነው። ለእናንተም እንደዚሁ ደግሞ በአድማጮቻችን እነሆ ድጋፍ ሁልጊዜ እነሆ የሚቀርብ የሬዲዮ ዝግጅታችን ነው። እግዚአብሔር አምላክ እነሆ እስከ መጨረሻዋ ሰዓት ድረስ በረድኤትና በፍቅር ጎብኝቶ ይህንን ዝግጅታችንን የተባረከ አድርጎ ባላችሁበት ሁሉ እነሆ እንድታደምጡ ኃይልና ረድኤቱን ለእኛም ለእናንተም ያድልናል እንላለን። ዛሬ በእኛ አቆጣጠር መጋቢት 12/2001 ዓመተ ምህረት ነው። በዚህ ሀገር አቆጣጠር ደግሞ March 21, 2009 ነው። ቅዳሜ ሁልጊዜ ከ10 ሰዓት እስከ 11 ሰዓት ለእናንተ ዝግጅት ይደመጣል። በዲሲና አካባቢ ያላችሁ ሬዲዮናቸውን ያልከፈቱ ሰዎች ካሉ በ1120 AM ላይ እንገኛለን። 1120 AM ላይ ዛሬ እግዚአብሔር እንደፈቀደ ለፍርድ የሚመጣው ማን ነው በሚል እንነጋገራለን። በዚሁ ላይ ደግሞ ጥያቄና መልሶቻችሁን እንመለከታለን። በዚሁ ርዕስ ላይ ጥያቄና መልሶቻችሁን እንመለከታለን። በሌላ ዓለም ያላችሁ ሰዎች የምትከታተሉበት የሬዲዮ የድረገጹ ዝግጅት ሬዲዮን ለመስማት www.wust1120.com ነው። wust1120.com ስለዚህ በዚህ ገብተው እንዲከታተሉ ታደርጋላችሁ። በዚህ አጋጣሚ የምንገልጽላችሁ የሰዓት ለውጥ በዚህ በምዕራቡ ዓለም ስለሚካሄድ አንድ ሰዓት በአውሮፓ የምትኖሩ ወይም በሌላ ቦታ ያላችሁ አንድ ሰዓት ወደፊት ቀድሞ ነው ማለት ነው የምትሰሙት። በፊት ተሰሙበት ከነበረው ሰዓት እነሆ አንድ ሰዓት ቀደም ብላችሁ ነው ማብቂያ። በፊት ማብቂያ የነበረው አሁን መጀመሪያ መሆኑን እንድታቁ ነው። እግዚአብሔር አምላካችን በረከቱን ጸጋውን ለሁላችን ያድለን። ከዚህ በሬዲዮ ጣቢያ እኔና መምራቡን እንገኛለን። ዛሬ ቅዱስ ሚካኤል ነው። በረከቱ ከሁላችን ይሁን። እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔር ታላቅና ኃያል ነው። ቅዱስ ዳዊት እንደተናገረው በመዝሙር 144 ላይ አምላኬ ሆይ ንጉሴ ሆይ ከፍ ከፍ አደርጋለሁ ስምህንም ለዘላለም እባርካለሁ፣ በየቀኑ ሁሉ እባርካለሁ፣ ስምህን ለዘላለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም ይላል። ይህ ፍጻሜ የሌለው ታላቅና ገዢ መጋቢና ዓለምን የሚያስተዳድራት እግዚአብሔር ዛሬ በሕይወታችን ላይ ይህንን ሳጨምሮልናል። አሁን እሱን ደግሞ እናደምጠዋለን። ስለፈቀደልን ክብር ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ የሚወዳችሁ እግዚአብሔርን የምትወዱ ሁሉ ይህ ድምፅ የሚሰማችሁ በጠቅላላ ሰላም እግዚአብሔር ከሁላችንም ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የምንመለከተው ለፍርድ የሚመጣው ማን ነው በሚል ይሆናል።
እግዚአብሔር የነቢያት ሐዋርያት የሊቃውንቱን ጉባኤ እንደባረከና ምስጢርንም እንደገለጸላቸው ለእኛም ለሁላችን ይግለጽልን። ለፍርድ የሚመጣው ማን ነው? ዛሬ ትንሣኤ ሙታን በብዙ ሰዎች በተለያዩ እምነቶች የሚታመን ነው። ሁሉም እንደ እምነታቸው ትንሣኤ ሙታን እንዳለ የሚያምኑ ሁሉ በራሳቸው አመለካከት የሚመጣው ማን እንደሆነና በዛን ጊዜ ምን እንደሚደረግ ከዛም በኋላ እንዴት እንደሚሆኑ የሚናገሩ አሉ። ለምሳሌ በእኛ ኢየሱስ ክርስቶስ ለፍርድ ይመጣል፣ ሙታን ሁሉ ይነሳሉ፣ መልካም ሥራ ይሰሩ ለዘላለም ሕይወት፣ መልካም ሥራ ያልሰሩ ለዘላለም ጉስቁልና። ይህንንም ነቢዩ ዳንኤል በምዕራፍ 12 ቁጥር 1 ላይ ሲናገር የሚያስፈራና የሚያስጨንቅ ዘመን እንደሚመጣ ይገልጽና በዛም ሰዓት ሙታን በሁለት ክፍል እንደሚነሱ ከገለጸ በኋላ እነሆ የዛን ጊዜ እግዚአብሔር አምላክ እነሆ ደግ ነገርን ለሕዝቡ በሚሰራበት በዚያች ቅጽበት የመላእክት አለቃ ሚካኤል የሚድኑትን የሰው ልጆች ሁሉ እጆቻቸውን ይዞ እንደሚያስነሳ ይህ ነቢይ ዳንኤል ይናገራል። እንዲህ ይላል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ይህንን ቃል ስናይ በእኛ ትንሣኤ ሙታን አለ። ትንሣኤ ሙታንም የሙታን መነሳትም የተሰበከው በነቢያትም በሐዋርያትም ነው። ነቢያት እነሆ አሁን እንደምናየው ዳንኤል፣ ሌሎችም ሁሉ ቅዱስ ዳዊት፣ ኢሳይያስ ስለ ትንሣኤ ሙታን ተናግረዋል። ነቢዩ ኢሳይያስ ለምሳሌ ስለ ሙታን መነሳት ሲገልጽ እንዲህ የሚል ቃል አስቀምጧል። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርን ሙታንን ታወጣለችና ንቁ ዘምሩም ይላል። ቅዱስ ዳዊትም ስለዚች ቀን ሲናገር በመዝሙር 49 ከቁጥር 1 ጀምሮ ስናይ እስከ 5 ድረስ የተጻፈውን ወይም ሙሉን በምንመለከትበት ጊዜ መዝሙረ ዳዊት ምዕራፍ መዝሙር 49 ላይ ዳዊት የአማልክት አምላክ እግዚአብሔር ተናገረ ምድርንም ጠራት ይላል። ለፍርድ እግዚአብሔር እሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እግዚአብሔር ግልጽ ሆኖ ይመጣል ይላል። እግዚአብሔር ግልጽ ሆኖ ይመጣል። ተመልከቱ፣ ወአምላክነ ኢያረምም፣ ዝም አይልም፣ ግልጽ ሆኖ ይመጣል አለ። ግልጽ ሆኖ ይመጣል የተባለው ማን ነው? ዳዊት እንደተናገረው እግዚአብሔር ነው። ራእይ ዮሐንስ ምዕራፍ 1 ቁጥር 6 ጀምሮ እስከ 8 በምናነብበት ጊዜ ኢየሱስ ክርስቶስ ለፍርድ እንደሚመጣ የወጉት ሁሉ እንደሚያዩት ተጽፏል። ስለዚህ በእኛ በኦርቶዶክስ እምነት ለፍርድ የሚመጣው ኢየሱስ ነው። በሌሎች እምነትም ለፍርድ የሚመጣው ኢየሱስ እንደሆነ ያምናሉ። ችግሩ ግን ዛሬ ለምሳሌ በፕሮቴስታንት እምነት ኢየሱስ ለፍርድ እንደሚመጣ ቢያምኑ እንኳን በአሁን ሰዓት ግን ፈራጅ እንደሆነ አያምኑም። እንደ አማላጅ አድርገው ያስቡታል። ለፍርድ የሚመጣው ግን ማን ነው? ኢየሱስ ነው።
ስለዚህ ኢየሱስ እንዴት ለፍርድ የሚመጣ ከሆነ እሱ ከሆነ ዳኛው ፈራጁ እንዴት አማላጅ ይሆናል ለሚለው ጥያቄ ምንም አይነት መጽሐፍ ቅዱሳዊ መልስ ለመስጠት አይቻለም። ክርስትና ውጪ ያሉ እምነቶችን ስናይ በመጽሐፋቸው እንደሚጻፈው ትንሳኤ ሙታን አለ። ለምሳሌ ፈሪሳውያን ያምኑ እንደነበረው ከጋብቻ ከትንሳኤ ሙታን በኋላ በሰማይ ላይ እንደገና ሌላ ጋብቻ አለን ብለው የሚያስቡ ዛሬም ድረስ እንደዛ አይነት አስተሳሰብ ያላቸው አሉ። ለፍርድ የሚመጣው በእነሱም ስናይ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ እንዴት ለፍርድ ሊመጣ ይችላል ስንል እኛ ትንሳኤ አለን ብለን ስናምን ሊፈርድም የሚመጣው ኢየሱስ ነው ስንል ትንሳኤ ሙታንም አለ ስንል የትንሳኤ ሙታን ሁሉ እነሆ መሰረቱ ኢየሱስ ክርስቶስ ነው። ስሙ ለዘላለም ከፍ ከፍ ይባል። ምክንያቱም የእግዚአብሔር ቃል ምንድነው የሚለው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ስናይ አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተነስተዋል። ሞት በሰው በኩል ስለመጣ ትንሳኤ ሙታን በሰው በኩል ሆኗልና ይላል። እንግዲህ ሞት በሰው በኩል መጣ በአዳም፣ ስለዚህ ትንሳኤ ሙታን በማመጣ ሰው በሆነው በእግዚአብሔር መጣ። ኢየሱስ ክርስቶስ እርሱ እግዚአብሔር ነው። ስለዚህ ትንሳኤ ሙታን የሰው ልጆች ሕይወት ሁሉ በክርስቶስ መጣ። እርሱ ክርስቶስ እግዚአብሔር ስለሆነ በሰው ይላል ሰው በሆነው ሲል ነው። ዮሐንስ በወንጌሉ ሲጽፍ ምዕራፍ 1 ቁጥር 1 ላይ ቃል እግዚአብሔር ነው ይላል። ቃል እግዚአብሔር ነው ይላል። ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ደግሞ ምን ይላል? ቃል ሥጋ ሆነ። ላይ ቃል እግዚአብሔር ነው ብሎ ነበር። አሁን እንደገና ቃል ሥጋ ሆነ ወይም እግዚአብሔር ሰው ሆነ። ስለዚህ ትንሳኤ ሙታን በአዳም በኩል መጥቷል። ሞት በአዳም በኩል መጥቷል። ትንሳኤ ሙታን በዳግማይ አዳም በኢየሱስ ክርስቶስ መጥቷል። ይህም ክርስቶስ ለሞቱ ሰዎች ሁሉ በኩር ሆኖ ከሙታን ተነስቷል ይላል። በኩራችን እሱ ነው። እኛ ትንሣኤ አለን ብለን ስንናገር፣ ትንሣኤ አለን ብለን ስናምን፣ ትንሣኤ አለን ብለን ስናስተምር፣ ትንሣኤ አለ ብለን ስናሳምን፣ የትንሣኤው መሰረቱ ታላቁ አምላክ እርሱ ኢየሱስ ክርስቶስ ነው። ስለዚህ የእምነታችን ሁሉ መሰረቱ ኢየሱስ ክርስቶስ ነው። የነቢያትና የሐዋርያት ራሱ የእምነት መሰረት ክርስቶስ ነው። በነቢያት በብሉይ መሰረታቸው ክርስቶስ ነው። በሐዲስ ሐዋርያት በእኛም መሰረታችን ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ በኤፌሶን 2:20 ላይ እናንተ እነሆ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ኢየሱስ ክርስቶስ ነው ይላል። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ስለዚህ ኢየሱስ ክርስቶስ ለፍርድ የሚመጣው እሱ ነው። እንግዲህ ለፍርድ የሚመጣው እርሱ ከሆነ እርሱ እግዚአብሔር ለመሆኑ ጥርጥር የለውም። ለምን? መፍረድ የሚችል እግዚአብሔር ብቻ ነው። ከሶስቱ አካል አንዱ አካል ኢየሱስ ለምን ወደዚህ ለፍርድ ይመጣል ስንል፣ ለፍርድ ሲመጣ ራሱ በተዋሃደው በለበሰው ሥጋ ነው ለፍርድ የሚመጣው። በተዋሃደው ሥጋ ልብ በሉ፣ ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ሰው ሆነ። በሰላሳ ዘመኑ የተጠመቀው ሰው ስለሆነ ነው። ከገሊላ ወደ ዮርዳኖስ መጣ የሚባለው እኮ መጣ የተባለው በእግሩ የሄደ ኢየሱስ ክርስቶስ ሰው ስለሆነ ነው። መስቀሉን ተሸክሞ ቀራንዮ ወጣ ስንል ሰው ስለሆነ ነው። ተሸክሞ በቀራንዮ እጆቹና እግሮቹን ቸነከሩ ስንል ሰው ስለሆነ ነው። የእሾህ አክሊል ደፉበት ስንል ሰው ስለሆነ ነው እንጂ አምላክማ የሚዳበስ የሚጨበጥ ግዘፍ አካል የለውም። ሰው ስለሆነ እግዚአብሔር በተዋሃደው ሰውነቱ መከራን ተቀበለ፣ ሞትን ቀመሰ፣ በቀራንዮ ተሰቀለ። የእኛ አምላክ አሁንም የትንሣኤያችን በኩር ነውና ማንም ብዙ የእምነት መስራቾች በምድር ላይ አሉ፣ ሞተው ቀርተዋል። የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ፈጣሪያችን ኢየሱስ ክርስቶስ ግን አምላካችን ኢየሱስ ክርስቶስ ግን በታላቅ ኃይልና ግርማ ሞትን ድል አድርጎ ተነስቷል። ብቸኛ አምላክ ሞትን ድል አድርጎ ተነሳ። የትንሣኤያችን በኩር እሱ ነው። ይህ ሞትን ድል አድርጎ የተነሳው ኢየሱስ ተነሳ ስንል አሁንም በሥጋው በተዋሃደው ሥጋ ተነሳ። ለደቀ መዛሙርቱ ታየ፣ ለ500 ባልንጀሮች ተገለጠ። ታየ፣ ኢየሱስ ከሞት ተነሳ። በመካከላቸው መጥቶ ሰላም ለእናንተ ይሁን አላቸው። ኢየሱስ ታየ፣ ተነሳ።
ይህ በሶስተኛው ቀን የተነሳው ክርስቶስ ኃያሉ አምላክ በአርባኛው ቀን አረገ። ሲያርግም ደቀ መዛሙርቱ አዩት። ሊያዩት የቻሉት በተዋሃደው ሥጋ ስላረገ ነው። ኢየሱስ አረገ አዩት። ሊያዩት የቻሉት በተዋሃደው ሥጋ ስላረገ ነው። ከድንግል የተዋሃደውን ሥጋ አምላክ አድርጎታል። አምላክ ሰው ሆነ፣ ሰው አምላክ ሆነ። ኢየሱስ በተዋሃደው ሥጋ አረገ። በተዋሃደው ሥጋ ይመጣል። የሁለቱ መላእክት ቃል ለደቀ መዛሙርቱ ለገሊላ ሰዎች የሐዋርያት ሥራ ምዕራፍ 1 ቁጥር 9 ጀምሮ የልዑል እግዚአብሔር ቃል እንዲህ ይላል። ምስጢሩን ይግለጽልን። ይህን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ኢየሱስ ሲያርግ ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ፣ ኢየሱስ እየወጣ ትኩር ብለው እያዩ ባሉበት በዚያ ሰዓት እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ሁለቱ መላእክት ናቸው። እንዲህም አሉ፣ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ተመልከቱ እንግዲህ፣ ልክ እንደዚህ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንደገና ተመልሶ ይመጣል አሏቸው። ልክ እንደዚህ እንዳረገ በተዋሃደው ሥጋ ኢየሱስ ተመልሶ ይመጣል። ልብ በሉ፣ ይሄ ወደ ሰማይ የወጣው መጀመሪያ ከየት የመጣ ነው የሚለውንም ማወቅ ያስፈልጋል። አሁን ልብ በሉ፣ መላእክቱ ለደቀ መዛሙርቱ ምን አሏቸው? ይሄ ወደ ሰማይ ሲወጣ ያያችሁት ተመልሶ ይመጣል አሏቸው። ይሄ ወደ ሰማይ የወጣው ኢየሱስ መጀመሪያ ከየት ነው የመጣው? ዮሐንስ በወንጌሉ ምዕራፍ 3 ቁጥር 13 እንዲህ ይላል። ዮሐንስ 3 13 ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም። መጀመሪያውኑ ኢየሱስ ከሰማይ ነው የወረደው። ቃል እርሱ ከድንግል ማርያም የተወለደው ከሰማይ ወረደ። ከድንግል ማርያም ተወለደ፣ ሞትን ድል አድርጎ ተነሳ፣ በአርባኛው ቀን አረገ። ሲያርግም ደቀ መዛሙርቱ አዩት። መላእክቱም እንዲህ አሉ፣ ይህ ወደ ሰማይ ሲወጣ ያያችሁት ተመልሶ ይመጣል አሏቸው። ራሱ ጌታችን የክብር ባለቤት ክብር ምስጋና ይግባውና በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስለ ራሱ ሲናገር ስለ አመጣጡ እንዲህ ብሏል። ማቴዎስ 25 31 የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብር ዙፋን ይቀመጣል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። ማ? ኢየሱስ። ፈራጁ ኢየሱስ፣ አምላካችን ኢየሱስ፣ እግዚአብሔር የሆነው ኢየሱስ እርሱ ለፍርድ ይመጣል። በክብሩ በሚመጣበት ጊዜ አለ። መጀመሪያ የመጣው በክብሩ አይደለም፣ ራሱን ባዶ አድርጎ ነው። በሁለተኛ ቆሮንቶስ 8:9 ሁለተኛ ቆሮንቶስ 8:9 እንደምናየው ኢየሱስ ራሱን ባዶ አድርጎ መጣ። ባለጸጋው ስለኛ ድሃ ሆኖ መጣ። በእሱ ድህነት እኛ ባለጸጎች እንሆን ዘንድ በእርሱ ድህነት እኛ ባለጸጎች እንሆን ዘንድ ባለጸጋው ኢየሱስ ክርስቶስ ስለኛ ድሃ ሆነ። ልብ በሉ፣ እሱ እግዚአብሔር ነው፣ ግን አመጣጡ በመጀመሪያ እኛን ለማዳን ስለሆነ ቤተልሔም ነው የተወለደው፣ በከብቶች በረት በድህነት። ተመልከቱ፣ የተቀመጠበት አህያ የሰው አህያ፣ የተቀበረበት መቃብር የሰው መቃብር። የመጣው በክብር አይደለም፣
እኛን ከፍ ለማድረግ ዝቅ ብሎ ነው። ግን ብዙ ሰዎች የተሳሳቱት፣ ፈሪሳውያን የተሳሳቱት፣ ሰዱቃውያን የተሳሳቱት፣ መናፍቃን የተሳሳቱት፣ ከሃዲያን የተሳሳቱት፣ አረማውያን የተሳሳቱት ራሱ ዝቅ አድርጎ ስለመጣ ዝቅ አድርገው ወሰዱት። ኢሳይያስ 58 53 ቁጥር 8 ከትውልዱ ማን አስተዋለ እንደተቀሰፈን ይቆጠር ነው ነው ያለው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ምን አለ? እግዚአብሔር ሆኖ ሳለ የፈጠረውን የሰው ልጅን መልክ ይዞ መጣ ነው ያለው። እግዚአብሔርነቱን እንደመቀማት አልቆጠረውም። የሰው ልጆችን ባለጸጋ ሊያደርግ የተሰደደውን አዳም ሊመልስ እየተሰደደ ሄሮድስን ፈርቶ ተሰደደ። ተመልከቱ። አስተዋይ ልቡና ከሌለን ከእምነት እንርቃለን፣ ከእግዚአብሔርም እንርቃለን። ወደ እሱ ቀርበን በዘላለም እንድኖር በረከቱ ከሁላችን ይሁን። ለዚህ ነው ቅዱስ ዳዊት እግዚአብሔር እሰ ገሃደ ይመጽእ ወአምላክነ ሕይ ያረምም እሳት ይነድድ ቅድሜ ኋለ። እግዚአብሔር ግልጽ ሆኖ ይመጣል፣ እሳት ዙሪያውን ይነዳል፣ አውሎ ነፋስ በእሱ ዙሪያ አለ። ቅዱሳኑን ሰብስቡለት ነው ያለው። አሕዛብን ሁሉ ይሰበስባል። ይመጣል ማ ኢየሱስ ክርስቶስ የሰው ልጅ በክብር ዙፋን ይመጣል፣ በክብር ዙፋን ይቀመጣል፣ ይፈርዳል። በግራና በቀኝም ኃጥአንና ጻድቃንን ያቆማል። በቀኝ ያሉትን ለዘላለም ሕይወት፣ በግራ ያሉትንም ለዘላለም እፍረትና ጉስቅልና ሞት። ቅድም ዳንኤል በትንቢቱ የተናገረው ምዕራፍ 12 ላይ እዚህ ተፈጽሟል። ስለዚህ ለፍርድ የሚመጣው ማን ነው? ኢየሱስ። ኢየሱስ ለፍርድ የሚመጣው አምላክ ስለሆነ ነው፣ ፈጣሪ ስለሆነ ነው፣ ንጉሥ ስለሆነ ነው፣ የነገሥታት ንጉሥ፣ ዳኛ ስለሆነ ነው፣ ኃያል ነው፣ የኃያላን ኃያል፣ የጌቶች ጌታ። ዮሐንስ የሰማው ምን የሚል ቃል ነበር? ራእይ 22 12 እንዲህ ይላል። ራእይ 22 12 እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ስሙ ለዘላለም ምስጉን ይሁን። ልብ ብላችሁ ስሙ። ራእይ 22 12 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። አንደኛ በቶሎ እመጣለሁ አለ። ማን ነው የሚመጣው? ክብር ይግባው፣ ኢየሱስ ክርስቶስ ነው። በቶሎ እመጣለሁ፣ መጥቼስ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። በቀኝ ላሉት ክብርን፣ በግራ ላሉትንም ፍርድን ለመስጠት ዋጋዬ ከእኔ ጋር ነው። ሌላ ኃይል የለም ዋጋ ሊያሰጠን የሚችል። ራሱ ኢየሱስ ክርስቶስ የሕይወት ባለቤት ነው። ራሱ ኢየሱስ ክርስቶስ አምላክ ነው። በቶሎ የሚመጣው ለፍርድ እሱ ነው። ሰማይን የሚያቀልጠው ተራሮች በባህር ልብ እንዲወሰዱ፣ ባህሮችም ራሳቸው ወደ አለመኖር የሚመለሱበት ያ ቅጽበት እግዚአብሔር ሲመጣ ዋጋዬ ከእኔ ጋር ነው ነው ያለው። ፊተኛውና ኋለኛው፣ አልፋ ኦሜጋ፣ መጀመሪያውና መጨረሻው አለ ኢየሱስ። መጀመሪያውና መጨረሻው፣ አልፋ ኦሜጋ፣ ፊተኛው ኋለኛው እኔ ነኝ አለ። ስለዚህ ይሄ ቃል ኢየሱስ ክርስቶስ እርሱ ለፍርድ የሚመጣው እግዚአብሔር እንደሆነ ያሳየናል። ስለዚህ በተሳሳተ የእምነት መስመር ውስጥ በሰዎች ፍልስፍና ተጉዘን እግዚአብሔር ለፍርድ መምጣቱ አይቀርምና በጨለማ ተውጠን ከመጥፋት ይልቅ ዛሬ እውነትን አውቀን በትክክለኛ እምነት ላይ ካልተመሰረትን በስተቀር የዘላለም ሕይወትን መውረስ አይቻልም። የዘላለም ሕይወትን ለመውረስ የእግዚአብሔርን ቃል ማወቅ ያስፈልጋል። የእግዚአብሔርን ቃል ካላወቅን በስተቀረ ሕይወትን ልናገኛት አንችልም። ልብ በሉ፣ ኢየሱስ ክርስቶስ ለፍርድ እመጣለሁ አለ። ዛሬ ብዙዎች ኢየሱስ ክርስቶስን በማመን መንፈስ አይደሉም። ኢየሱስ ክርስቶስን በተለያየ አመለካከት ያዩታል። አንዳንዶች እንደ ሰው ያዩታል። አንዳንዶች ደግሞ እነሆ ዝም ብሎ እንደ ነቢይ ያዩታል። አንዳንዶች ደግሞ እንደ አማላጅ ያዩታል። ኢየሱስ ክርስቶስ ግን ለፍርድ የምመጣው እኔ ነኝ ያለው። ለፍርድ በሚመጣበትም በዚያች ቅጽበት በፊቱ ለመቆም የሚችል የጽድቅን ሥራ የሠራ በንስሐ ሕይወት የተመላለሰ ብቻ ነው። በንስሐ ሕይወት ያልተመላለሰ ግን እግዚአብሔር ማየት አይችልም። ኢየሱስን አማላጅ ብለህ ካለህ ለፍርድ ሲመጣ የሚፈርደው እሱ ነው። አማላይ ልትለው ነው? በዛ ሰዓት ነቢያት ነው ብለህ የምታስብ ከሆነ ከነቢያት እንዳንዱ ነው የምትል ከሆነ ነቢያትን በቀኙ የዛን ጊዜ ያቆማቸዋል። ኢየሱስ
በቀኙ ቅዱሳንን ያቆማቸዋል። ቅዱሳን የተባሉ ክርስቲያኖች ሁሉ በዛች ቅጽበት ይቆማሉ። እና እሱ ለፍርድ ሲመጣ ከነቢያት ወገን በቀኝ ልታቆመው ነው? ከራሱ ቀኝ ኢየሱስ ለፍርድ ይመጣል። ፍጡር ነው፣ ከአዳም ጋር አንድ ነው ብለህ የምታስብ ከሆነ በእምነትህ እንዴት ኢየሱስ ለፍርድ ይመጣል? ፍጡር እንዴት ይፈርዳል? በዓለም ላይ የመጨረሻውን ፍርድ እንዴት አድርጎ ይሰጣል? ዛሬ ከሰዎች ፍልስፍና ወጥተን በእውነተኛው የእግዚአብሔር ቃል ላይ ልንመሰረት ይገባናል። እርሱ በክብሩ ይመጣል። እርሱ እኛን ለማዳን እነሆ ለ33 ዓመታት ብቻ በዚህ ምድር ላይ ተመላልሶ ሰው ሆነ። ያኔ የሆነውን በቤተልሔም መወለዱን ተመልክተን ዛሬም እንደዛ እነሆ ራቁቱን እንደሆነ አስበን ልናየው ክርስቶስን አንችልም ወገኖቼ። እርሱ ታላቅ አምላክ ነው። ከትውልዱ ማን ነው ያስተዋለው? ባየነው ጊዜ ደም ግባት የለውም፣ እንደ ተቀሰፈ ቆጠር ነው። እነሆ እርሱ ግን የእኛን በደል በራሱ ላይ ተሸከመ ይላል። እሱ ፈጣሪ ነው። ያ በመልአክ ብስራት እነሆ በገብርኤል ብስራት ከድንግል ማርያም የተወለደው እሱ እግዚአብሔር ነው። በቀራንዮ እጆቹን ለሕማም ዘርግቶ የሾህ አክሊልን ደፍቶ ደሙ ፈሶ በደሙ ፍሰት የተቀደስ ነው ወገኖቼ። ያ ከድንግል ማርያም የተወለደው እርሱ ሰማይን የዘረጋው ምድርን የመሠረተው አልፋ ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እርሱ ኢየሱስ ነው። አዎ ወገኖቼ፣ ዘመን ባመጣው ጊዜ ባመጣው የስተት ፍልስፍና ውስጥ ወድቀን ኢየሱስ የሚለውን ስም ብቻ በመጥራት እነሆ የምንድን መስሎን የኢየሱስን ብቻ ስም በመጥራት የምንፈወስ መስሎን ያለን ሰዎች ካለን ዛሬ እግዚአብሔር ወደኛ ቀርቧል። ሰዓቱ መሽቷል። የምጽአት ዋዜማ ላይ ቆመናልና ይጠራናል ቃሉ። ያ ከድንግል የተወለደው እርሱ እግዚአብሔር ነው። በዮርዳኖስ የተጠመቀው እርሱ እግዚአብሔር ነው። የውራንን ዓይን ያበራ፣ ለምጻሙን ያነጻ፣ 38 ዓመት ሙሉ እንሆ በቤተ ሳይዳ የጸበል ስፍራ ተኝቶ የነበረውን አልጋህን ተሸክመ ሂድ ያለው፣ አልዓዛርን ከመቃብር ያወጣው የትንሣያችን በኩር ኢየሱስ እርሱ ነው። ዓለምን ሊፈርድ የሚመጣ እርሱ ነው ኢየሱስ። ብዙዎች አላወቁትም። እኔንም አያችሁ አታቁኝም፣ አባቴንም አያችሁ አታቁም አለ። ብዙዎች አላወቁትም። ደቀ መዛሙርቱ እያዩት እንሆ በገሊላ እንሆ ተሰብስበው ያሉት ሁሉ ትንሣኤውን የተመለከቱለት ሲያርግም የተያየ ነው። እንሆ ሐዋርያትም የነገሩን እርሱ ኢየሱስ ክርስቶስ ነው። ዳግም ለፍርድ የሚመጣው እርሱ ነው። ዛሬ ካለህበት የ16ኛ ክፍለ ዘመን ትምህርት፣ ዛሬ ካለህበት የ7ኛ ክፍለ ዘመን ክደት፣ ዛሬ ካለህበት የ1835 ዓመተ ምህረት የትላንትና ውድቀት ዘላለማዊ ሕይወትን ለማግኘት አይቻልምና እውነትን ያዝ። ኦርቶዶክሳውያን፣ አውሮፓ ለጣዖት ሲሰግድ የአሜሪካ ምድርም በነ ኮሎምቦስ ሳይዳሰስ የኤዥያ ምድርም ወንጌል ሳይደርስበት የኦርቶዶክስ እምነት ተመስርቶ ቤተ ክርስቲያን የሠራንንና ራስህን ወቅ። ራሳችንን ካላወቅን የመዳን ነገር የለምና። ዛሬ ከባድ ዘመን ነው። በነገው ዕለት ሁልጊዜ የጌታ ምጽአት ይታሰባል። ደብረ ዘይትን ስናስብ የጌታ ምጽአት ይታሰባል። አዎ ይመጣል፣ ኢየሱስ ይመጣል፣ እግዚአብሔር ይመጣል፣ ይፈርዳል፣ ይመጣል፣ ምድርን ያናውጣል፣ ይመጣል፣ ተራራው ይሰነጠቃል፣ ይመጣል፣ የደብረ ዘይት ተራራ ለሁለት ይከፈላል፣ ይመጣል፣ አጥንቶች ይሰበሰባሉ፣ ይመጣል፣ ሙታን ይነሳሉ፣ ይመጣል እግዚአብሔር፣ እነሆ አጥንቶች ሥጋ ይለብሳሉ፣ መለከት ይነፋል፣ እልፍ አላፋት መላእክት ይመጣሉ፣ የዛን ጊዜ ሙታን ከመቅረፍ ተሮማን ተሰብስበው ይነሳሉ፣ የዛን ጊዜ በዝሙት የደከመ ጉልበት እነሆ ይብረከረካል። በኢየሱስ ክርስቶስ ፊት መቆም አይችልም። ለጠንቋ የተንበረከከ ጉልበት፣ ለዛር የተንበረከከ ጉልበት፣ ለአዳል ሞት
ሰገደ ህይወቱን በጠንቋዎች የመራ ህይወቱን በሴሰኝነት የመራ ህይወቱን በአጉል መንፈስ የመራ ህይወቱን በመንፍቅና የመራ ህይወቱን በክደት የመራ ህይወቱን በሰዶም ያደረገ ህይወቱን በግብያ ድፍረት ያደረገ ያ ሁሉ በሃያሉ አምላክ በኢየሱስ ክርስቶስ ፊት ይቆማል። መጽሐፍ ይገለጻል። የህይወት ሥራ ይነበባል። በዛን ሰዓት እነሆ ሙታን ሁሉ ይነሳሉ። ኢየሱስ ክርስቶስ ይፈርዳል። በግራ ያሉት ለዘላለም ሞት፣ በቀኝ ያሉት ለዘላለም ህይወት። እነሆ ወገኔ ሆይ በዛን ሰዓት በግራ ቆመህ ለፍርድ ወደ ዘላለም እሳት ትሉ ወደማይጠፋ መከራው እነሆ ወደማያንቀላፋበት ወደ መከራ እሳት ከመግባት ዛሬ በንስሐ ህይወት መመላለስ፣ ዛሬ ወደ እግዚአብሔር መመለስ፣ ዛሬ ምድራችን ጠንቋዎች የበዙበት፣ ዛሬ ምድራችን ቃልቾች የበዙበት፣ ዛሬ ምድራችን ሐሰተኞች የበዙበት፣ ዛሬ ምድራችን መናፍቃን የበዙበት፣ ዛሬ ምድራችን ትላንት ሲቀልዱ የነበሩ ዛሬ ደግሞ በኢየሱስ ስም የሚያሾፉ ደማፍሳሾች የበዙበት፣ በኢየሱስ ካባ ለመደበቅና ሌላውን እነሆ በምድር ዓለም ላይ የሚኖረውን ወደ ኃጢአትና ወደ በደል ለመውሰድ የሐሰት ምስክር የሚነፉበት የዲያብሎስ ዘመን ነው። ካልወጣ አድንም። በውሸት ካባ መፈወስ የለም። ለፍርድ የሚመጣው ኢየሱስ ነው። በዛ ሰዓት አማልደኝ። በዛ ሰዓት እነሆ ሰው ነህ ወይም ከነቢያት አንዱ ነህ የሚለው ቢኖር የዘላለም ሕይወት መውረስ አይችልም። ስለዚህ ሰዓቱ ዛሬ ነው፣ ነገ ያንተ አይደለም። ሞት በእያንዳንዳችን ትከሻ ተሰይሟል። በዛ ሰዓት መዳን የሚቻለው ዛሬ በንስሐ ሕይወት የተመላለሰ ሰው ብቻ ነው እንጂ አንዴ ወዲህ አንዴ ወዲያ የምንልበት የሚያስደስት ዘመን አይደለም። ኢየሱስ ለፍርድ ይመጣል። በዛ ሰዓት በቀኙ ለመቆም ያብቃን። ቀራንዮን እናያት ለመዳን የደሙ ፍሰት የሾህ አክሊሉ እጆቹ ለችንካር እንሆ የተሰጡ ሆነው ስናይ የድንግል ማርያም እንባ ሲታየን ያኔ እውነትን እናውቃለን። አለዚያ ግን ሞት ወደ መስኮታችን ቀርቧል፣ ወደ አዳራሻችን ገብቷል። ኢየሱስ ለፍርድ ይመጣል። ለዘላለም ክብር ይግባው። አዎ የሚሰማም ና ይበል አሜን። ጌታ ኢየሱስ ሆይ ና። ወደ ቀራንዮ ተሰብሰቡ የጌታን ማዳን እንድትሰሙ የጌታን ማዳን እንድትሰሙ ወደ ቀራንዮ ተሰብሰቡ የጌታን ማዳን እንድትሰሙ የጌታን ማዳን እንድትሰሙ ላስተማሩን ለመከሩን ለመምህራችን ለመምህር ዘበነ ለማ እግዚአብሔር አምላክ ቃለ ሕይወቱን ያሰማልን። አሜን። አብረን ያሰማን ሁላችንም። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራችሁ በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥሩ ብፁዓን ናቸው። የዝግጅት ጊዜ አሁን ነውና እንደተነገረን እንደሰማነው እግዚአብሔር ልባችንን በሃይማኖት በጸሎትና በጾም እንዲያቀናው ፈቃዱ ይሁንልን። መጨረሻችንን ያሳምርልን። ክርስቶስ ወይ በቶሎናልን። እንደተባለው ቤተክርስቲያን ሁሉ ተማጽናለችና እኛም ያለሱ ዳኛ ያለሱ ፈራጅ ያለሱ አምላክ የለንምና ሁሉ እንጠራዋለን። ከሁላችን ጋር ይሁንልን። የተከበራችሁ አድማጮቻችን እንግዲህ ከዚህ በመቀጠል የምንሄደው ወደ ሃይማኖታዊና መንፈሳዊ ጥያቄዎቻችሁ ይሆናል። ጥያቄዎቻችሁን ከዚህ ሰዓት ጀምራችሁ በመደወል መጠየቅ ትችላላችሁ። ስልካችን 703 534
9878 ነው 7035349878 ነው በመደወል መጠየቅ ትችላላችሁ። ሌላ ጊዜ ደግሞ ይህን ዝግጅታችንን መከታተል ለሚፈልጉ ሰዎች ሁሉ ቋሚ የዌብሳይት አድራሻውን ማወቅ ያስፈልጋል። ቋሚ ድረገጹ የኛ kbmz.org ነው kbmz.org ነው። ስለዚህ በkbmz.org ላይ ሁሉ ጊዜ መከታተል ትችላላችሁ። ሌላው በኦርቶዶክስ ቤተክርስቲያናችን ታሪክ በዚህ በኖርዝ አሜሪካ ባለንበት ምድር የመጀመሪያውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጀምረን በበርካታ ቦታዎች ይታያል። ይሄንንም ደግሞ ሁሉ ጊዜ እያያያችሁ እንድትከታተሉ ለምሳሌ በፌርፋክስ የምትኖሩ ሰዎች ነገ ማታ 9pm ላይ የቴሌቪዥን ዝግጅት አለን። ማክሰኞ ማታ 9pm ላይ አለን እንደዚሁ። ረቡ ጠዋት 6am ላይ አለን። ሐሙስ ደግሞ 10am ላይ አለን። ይሄ በፌርፋክስ ነው። በአሌክዛንድሪያ የምትኖሩ ደግሞ በፌርፋክስ ቻናል 30 ነው፣ በአሌክዛንድሪያ ቻናል 69 ነው። በአሌክዛንድሪያ ቻናል 69 ነገ እሁድ ማታ ላይ ማለት ነው ከ9pm ጀምሮ መከታተል ትችላላችሁ። በሞንጎመሪ ሜሪላንድ ደግሞ የምትኖሩ ሁሉ ጊዜ ሐሙስ ማታ በ10pm ላይ ከ9:30pm በኋላ መከታተል ትችላላችሁ። ሌላም አንድ ቀን ማክሰኞ ጨምረውልናል፣ በትክክል ሰዓቱን እንነግራችኋለን። እንግዲህ ይሄን ሁሉ እንድታረጉ ነው እግዚአብሔር ጸጋና በረከቱ ለሁላችንም እየሰጠ በኃይል እንዲጠብቀን ነው። እንግዲህ አሁን ወደ እናንተ እንመጣለን። ስልክ ቁጥራችን 7035349878 እናንተን የሚጠብቅ ነው። እኔና መምህር አብሩ በዚህ እንገኛለን። ወደ እናንተ እንምጣ። መልካም። የመጀመሪያ ጥያቄያችን ወለተ ሚካኤል ከቨርጂኒያ ይቀጥሉ። የኔ ጥያቄ እንኳን ለየት ያለ ነው። ዛሬ የምጠይቀው ወንድ ልጅ ከተወለደ በትክክል በሰባተኛው ቀን ነው መገረዝ ያለበት ከሃይማኖታችን ጋር የተያያዘ ነው ይሄ ነገር ወይስ? እኔ ኢትዮጵያ ማቀው ያው በሰባተኛ ቀን ወይ በስምንተኛ ቀን ነው እና እዚህ ደግሞ እዛው ሐኪም ቤት ነው ጨርሶ የሚመጣው። ከሃይማኖታችን ጋር ይሄ ነገር እንዴት ነው ይጋጫል ወይ ለማለት? በስምንተኛው ቀን ነው በትክክል የዛን ቀን መገረዝ አለበት ወይስ እዛው ሊገረዝም ችግር የለውም? በስምንተኛው ቀን ነው መገረዝ። እሺ፣ ታንክ ዩ። እግዚአብሔር ይስጥልኝ። ወልደ ገብርኤል ከቨርጂኒያ ይቀጥሉ። እሺ፣ ቃለቤት ያሰማልን። አሜን። የኔ ጥያቄ ብዙ ጊዜ እኔ ልመልሰው አልቻልኩም እና በህሊና ይመላለሳል። ሰው ሲያስነጥሰው ይማርሽ ይባላል ወይም እዚህ ሀገር ደግሞ ብለሲዮ ይላሉ እና ከሃይማኖት ጋር የተያያዘ መልስ ሊኖራችሁ ይችላል ወይ እንዲመልሱልኝ ነው። እግዚአብሔር ይስጥልኝ። አንተ ምንድን ነው የምታውቀው ወልደ ገብርኤል? እኔ እንግዲህ እኔ እስከማውቀው ድረስ ይማር ሲባል በቃ እንግዲህ እግዚአብሔር ብሮትን ይስጥ፣ እግዚአብሔር ብሮትን ያውርድልህ። በውስጤ ያውቁት በተለምዶ ያውቁት ነው እሱ ነውና ሃይማኖት ምንድን ነው? ከምን ጋር ነው የተያያዘ ነው? በሰው በሚያነጥስበት ሰዓት በዛ ሰዓት በተወሰነ ሽርፍራፊ ሰከንድ የልብ በተወሰነ ሰከንድ የልብ መምታት ይቆማል ብለው ይታሰባል። በዛ ሰዓት አንጥሴ በሚልበት ሰዓት የልብ መታቱ ስለሚቆም ያ ማለት ደግሞ የልብ መታት የሚቆመው በሞት ላይ ስለሆነ ይማርሽ መልሱ ያኑርህ የሚለው ከዛ የመጣ ነው። በፈረንጁም ማለም አለ። ፈረንጁ እንኳን በአብዛኛው ቀድሞ ከነበሩት ነገሮች ስለሚወስድ ከዛው እየመጣ ያለ አባባል ነው። ስለዚህ ለዛ ነው፣ በዚህ ምክንያት ነው። እሺ፣ እግዚአብሔር ይስጥልን፣ ቃልዎት ያስተማረን። አሜን አሜን። አቶ ኤፍሬም ከዲሲ ይቀጥሉ። አቶ ኤፍሬም እግዚአብሔር ይስጥልን መምህር ዘበን። እኔ እንኳን ሁለት አጭር ጥያቄ ያልጠየቅ ነበረ። አንደኛው ጥያቄ ወንድ ልጅ ሲወለድ በአርባ ቀኑ፣ ሴት ልጅ በሰማንያ ቀኑ፣ እንዲሁም ብዙ አባቶቻችን አንድ ሰው ሲታመም ለአርባ ቀን ወንድ ልጅ ቢጠመቅ ሴት ልጅ ለሰማንያ ከምጠመቅ ይባል ነገር አለ። ሌላው ጥያቄ ደግሞ ሊቀ መልአክ ቅዱስ ሚካኤል የሚባለው ቅዱስ ሚካኤል ከሌሎች መላእክት ሊቀ መልአክ የተባለበትን ነገር ሊያሳልኝ ነበር። እዚህ ያስጥልኝ። እግዚአብሔር ይስጥልን። ወንድ በአርባ ቀን የሚጠመቀው ሴት በሰማንያ ቀን የሚጠመቁበት ምክንያት አላቸው። አንደኛ በኦሪት ዘሌዋውያን ምዕራፍ 22 ላይ እንደተጻፈው አንድ ሴት በምትወልድበት ሰዓት
የመንጻቷ ጊዜ የሚፈጸመውና እንደዚሁም ደግሞ ወንድ በመተወልበት ጊዜ የመንጻቷ ጊዜ የሚፈጸመው በዛ ላይ ተጽፏል። ቀኑን ብታየው ስሌቱን ብትደማምረው ታገኘዋለህ። ሌዋውያን 12 ላይ ያለው እንደዚሁም ደግሞ በኩፋሌ 4:9 ላይ ደግሞ እንደምንመለከተው ስላሴ አዳምን በፈጠሩ በ40ኛው ቀን ላይ ሔዋንን በፈጠሩ በ80ኛው ቀን ላይ ደግሞ ወደ ገነት ገብተዋል። ስለዚህ ከዚህ በተነሳ መልኩ እኛም ጥምቀታችን በ40ና በ80 ቀን ሊሆን በቅቷል። ብዙውን ጊዜ በብሉይ ኪዳን ያሉ በአዲስ ኪዳን ብዙ ፍጻሜ ስላላቸውና የተፈጸሙ ስለሆነ በዛ አይነት መልኩ ነው ሁሉ ነገር የሚደረገውና በዛ ነው። ለዚህም ደግሞ ህፃን በመሆናቸው አንዳንድ ሰዎች ድንገት ወደ እንዴት ሊጠመቁ ይችላሉ የሚል አባባል ይኖራል። ይሄ ደግሞ የእግዚአብሔር አምላክ ልጅነት ለማግኘት ስለሆነ በልጅነታቸው ወደ እግዚአብሔር ይመጣሉ። ለክርስቲያን ልጆች ጥምቀቱ ይሰጣቸዋል። ራሱ ጌታ ህፃናትን ተዋቸው ወደ እኔ የሚመጡ ዘንድ አትከልክሏቸው ብሎ በማቴዎስ 19:14 ላይ የምናየውን ቃል እንመለከታለን። ስለዚህ ወደ እግዚአብሔር ቃል መጥተው የእግዚአብሔርን ቃል ይሰማሉ። ያኛው መጠመቅ ይሄን ያህል አለባቸው የሚለው እንግዲህ ይሄን በመሰለ መልኩ ነው። ቅዱስ ሚካኤል ሊቀ መላእክት የምንለው ለምንድን ነው? በመጽሐፍ ቅዱስ እንደተጻፈልን ነው። 7 ሊቃነ መላእክት አሉ። ከነዛ ውስጥ አንዱ ሚካኤል። እግዚአብሔር በእያንዳንዱ ላይ ደረጃ አድርጓል። ለምሳሌ ሊቀ ሰማዕታት የምንለዋለን፣ ሊቀ ነቢያት የምንላቸው አሉ። እና ይሄ እግዚአብሔር የሰጠው ነው፣ እግዚአብሔር ያደረገው፣ እግዚአብሔር የደለደለው ስለሆነ በዚህ አይነት ነው በመላእክትን በከተሞቻቸው ላይ ሲሾማቸው፣ እንደዚሁም ደግሞ 7 ሊቃነ መላእክትን አድርጎ ሾማቸዋል። ለዚህ ነው የሰራዊት አለቃ ሆኜ አሁን መጥቻለሁ ሲል ሚካኤልን በመጽሐፈ ኢያሱ ምዕራፍ 5:13 ላይ የምናገኘውና እግዚአብሔር ባደረገው መስመር እኛም ያንን ይዘን እንሄዳለን እና ስለ ክብር ነው። ወይዘሮ ዘንበች ሄሎ፣ እኔ የኔ ተራ ነው። ይቀጥሉ። እኔ ከፌርስበርግ ቨርጂኒያ ነው የምደውለው። ይሄ መልእክት ቀጥታ ለዘበነ ነው። ዘበነ ትምህርትህን እሰማለሁ፣ እግዚአብሔር ይቅር ይበልህ። በዘመኑ የተነሳ የክርስቶስ ጠላት አንቲ ክራይስት ነህ። ሳኦል ሆይ ሳኦል ሆይ ለምን ታሳድደኛለህ አለ። አንተ የክርስቶስን ተከታዮች የኢየሱስን ተከታዮች የምታሳድድ በዘመኑ የተነሳ የክርስቶስ ጠላት። እግዚአብሔር ይስጥልን። የክርስቶስ ጠላት ፍርዱ አሁን አይደለም፣ ፍርዱ አሁን በቅርብ ጊዜ ኢየሱስ ይመጣል። በእርግጥ ግን ለእንዳንተ አይነቱ ፍርድ ነው የሚመጣው። የዘመናት በዘመኑ የተነሳ ክርስቶስን የምታሳድድ እናቶችን የምታሳስት አንድ ጥያቄ ልጠይቅዎት። ክርስቶስ መስበክ የጀመርከው አንድ ጥያቄ ልጠይቅዎት። የዛሬ ስንት ዓመት ነው ክርስቶስ መምጣትን የሰበኩት? አሁን ግን ከፕሮቴስታንቶች ኮርጃ ነው ስለ ክርስቶስ አሁን መስበክ የመጀመሪያ ጊዜ የሰማሁት ዛሬ። ነገር ግን ይሄ ፍርድ ለአንተ ነው። አንድ ጥያቄ ለዚህ ላስተማርከው ለዚህ ህዝብ ተጠያቂ ነህ። ወንዴ በክርስቶስ ፊት መልስ ትሰጥበታለህ። ወይዘሮ ዘነበች አንድ ጥያቄ ልጠይቅዎት። ምንም አይነት ጥያቄ አልፈልግም። አቃለሁ ልጠይቅዎት። የክርስቶስ ጠላት አይሳሳቱም። ግድ የለም ልጠይቅዎት። ምን አስፈራዎት? ወንጌል አይደል እንዴ? ምንም አልፈራም። ወይም ፓስተሩ ወይ ከፓስተሩ ጋር ለምን አያገናኝም? የኢትዮጵያን ህዝብ ያሳሳት አሳሳች የክርስቶስ ጠላት ነህ ብያለሁ። በዘመኑ እየተነሳ አንድ ጥያቄ ልጠይቅዎት። አንድ ጥያቄ ልጠይቅዎት። ከመንገድህ ተመለስ። እንዲመልሱኝ አንድ ጥያቄ ልጠይቅዎት። ክርስቶስን ስበክ። አሁንም ክርስቶስን የሚያነስ በክርስቶስ ብቻ በዚህ እምነት ነው የሚድኑት እርሶ? በእንዲህ በንግግር በእምነት አይደለም። ፎርጌራ ባት ፕሮቴስታንት። ሁልጊዜ ስለ ፕሮቴስታንቶች ጥላቻ ነው ስትሰብክ የምሰማው። ነገር ግን ዝም ብለህ ወንጌልን ስበክ። እውቀቱ ስለሌለ ሁልጊዜ ጥላቻ ነው የምትሰብከው። እውቀቱ እንደሌለኝ በምን አወቁ? ለምን ታዲያ እውቀቱ ከሌለ ይገነቢ ኢን ፍሮንት ኦፍ ጋድ ይገነቢ አስክ ትጠየቅበታለህ። በእንግሊዘኛ ከገባሁት በእንግሊዘኛ ልጠይቀው። አይ ሃቭ ዋን ኩዌስችን ፎር ዩ አይ ካን ስፒክ አምሃሪክ። እሺ፣ በአማርኛ ደበላለቁብኝ እኮ። አንድ ጥያቄ ልጠይቀው። የፕሮቴስታንት እምነት መቼ ነው የተመሰረተው? ምህረቱ ምን አገባህ አንተ ስለ አመተ ምህረት? እሺ፣ እግዚአብሔር ይስጥልኝ። ይሄ እንግዲህ ይሄን ያህል ሰዓት ሰተኖታል። ፍሬ ነገር ሊነግሩን አልቻሉም። አሁን ፍሬ ነገር ሊነግሩን አልቻሉም። ጥያቄ ልጠይቅዎት ነበረ። ይሄንን እንደዚህ አይነት መንፈስ እንግዲህ ውስጥዎት ካለ እኔ በእውነቷን ነገር ምሎት ብንገናኝ፣ ሌላም የባሰ ካለ ጸበል ባጠምቅዎት የበለጠ ወደ እውነቱ መንገድ ሊመለሱ ይችላሉና እንደዚህ አይነት መንፈስ ብዙ ጊዜ ውቃቢ ቤት እንደዚህ አይነት መንፈስ ብዙ ጊዜ መናፍቃን ቤት ነው ያለውና በእውነቱ ወይዘሮ ዘነበች በሰውነቱ አከብሮታለሁ። በንግግሮት ግን እግዚአብሔር ሰሚዎች ስላሉ በእነሱ ሚዛን ይወጣሉ። ማን የቴቄል ፋሬስ። እግዚአብሔር ይስጥልን ወይዘሮ ዘነበች። ወደ ቀጣይ እንሂድ።
አሜን። እግዚአብሔር ከሁላችን ጋር ይሁንልን። አሁንም ጌታ ይመጣል፣ አሁንም እግዚአብሔር ይመጣል። እቺ ቤተክርስቲያን እንግዲህ ከሁለት ሺህ ዘመን ጀምሮ ክርስቶስን ጌታ እያለች አምላክ እያለች የነገስታት ንጉስ እያለች እየሰበከች የኖረች ናት። አሁንም ይመጣል ብላ ተጠብቃለች። እንደ ሰው ሳይሆን ተራ ብላ ሳይሆን አማላጅ ብላ ሳይሆን ጌታና ፈጣሪ ብላ ታከብረዋለች። ለዘላለሙ የከበረ ይሁን። የቤተ ክርስቲያኗ ጉልላት ክርስቶስ ነው። የቤተ ክርስቲያን መሰረት ክርስቶስ። እዚህ ላይ ማየው መምህራቡ ምንድን ነው በወንጌል ላይ እኔ አሁን ለምሳሌ እንደዚህ አይነት ነገሮች በትዕግስት ነው የምቀበለው። ለምን ጌታ ራሱ ተሰደበ እኮ አሁን እኚህ ሴት እኔን መናገራቸዋለን። ራሱን ጌታን እኮ አማላጅ ብለው ያሉ ሰው ናቸው። እና ያንን ነው እንደ ማሳሳት ያዩት። ቅዱስ ጳውሎስን ራሱን አሳሳች እንደ መናፍቅ ይሉት ነው። ኢየሱስ ክርስቶስን ራሱን እኮ የሐሰት አስተማሪ ነህ ነው ያሉት። ስለዚህ ምእመናን አያችሁ፣ ወንጌል ብታውቁ ስንቱን መመለስ እንደምትችሉ። የእውነት ቃል ሁልጊዜ እንደዚህ ነው፣ ይመራል። እግዚአብሔር ከሁላችን ጋር ይሆንልን። ሌላ ጥያቄ ተነስተዋል መምህር። አሁን ከፕሮቴስታንቱ በተገኘ ምንጭ የማይረሳ አንድ ትዝታ አለ። በቅርብ ጊዜ የሐዋርያትን ስዕል የሳለው የዳቪንቺ ኮድን መጽሐፍ መሰረት ወይም ስዕል መሰረት በማድረግ የተነሳ እና ዳን ብራውን የጻፉ ጽሁፍ አለ። ክርስቶስን ክብሩን ምን ያህል ነክተው እንደጻፉ መረጃ ያገኘ ነው። ከፕሮቴስታንቱ ዓለም እና ከካቶሊኩ ዓለም እንደሆነ በትክክል አስቀምጠዋል። ይቺ ቤተክርስቲያን ደግሞ ሰውነቱን እያጎላችሁ አምላክነቱን በመተዋችሁ ነው እና ይሄ ነገር በአምላክ ላይ የመጣ አምላክ በሉት ብላ ነው እያስተማረች። አሁንም የተሰጠው ትምህርት ይሄ ነው። ከዚህ መንፈስ ጋር የሚቃወም የክርስቶስ ነው ወይስ አይደለም? እግዚአብሔር በረከቱን ይስጥልን፣ ለሁሉም የተሳሳቱትን ይመልስልን። ወደ ቀጣይ ደግሞ አድማጮቻችን ሄድ በምዕራቡ ነው። አሜን። እህተ ማርያም ከቨርጂኒያ ይቀጥሉ። እህተ ማርያም እግዚአብሔር ይስጥልኝ። እኔ ሁለት ጥያቄ ነው ያለኝ። አንደኛው ጥያቄ በጾም ጊዜ ለምንድን ነው ቅባትና ስጋ ማንበላው? ሁለተኛው ለምንድን ነው እስከ ሶስት ሰዓት መቆየት ያለብን? ከምን የተነሳ ነው? እህተ ማርያም እግዚአብሔር ይስጥልን። በመጀመሪያ የኃይል ሰጪ በጣም ኃይል ሰጪ የሆኑ ምግቦች ወይም እንደ ቅቤ፣ ስጋ እነዚህን የመሳሰሉ ማንበላበት ምክንያት ቅዱሳን በሚጾሙበት ሰዓት እነዚህን ምግቦች ተከልክለው ስለነበረ እኛም በዛ ሕግ መሰረት ነው የምንጾመው። የእኛ እምነታችን ሁሉ ነገሩ ከመጽሐፍ ቅዱስ ጋር ተመሳሳይ ነው። ለምሳሌ ዳዊት እንደሚጾመው ዳንኤል እንደሚጾመው ነው እኛ የምንጾመው። እንግዲህ እህተ ማርያም ለምሳሌ ዳዊት ሲጾም ምን አለ? መዝሙር 108 ቁጥር 24 ላይ ሰውነቴ ቅቤ በማጣት ከሳ ነው የሚለው። ሰውነቴ ቅቤ ማጣት ከሰ በጾም ሰውነቴን አደከምኩት ይላል። ስለዚህ ቅቤን አይበላም ነበረ ሲጾም ዳዊት። ዳንኤልን ስናይ ማለፊያ እንጀራም አልበላሁም ይላል። ማለፊያ እንጀራ አልበላሁም፣ በአፌ እንደዚሁ በራሴ ራይ እንኳን ቅባት አልተቀባሁም ይላል። ቅዱሳን ይሄ ነው ጾማቸው። ሌሎቹን ስንወስድ አንችልም። ለምሳሌ ሙሴ 40 ቀን 40 ሌሊት ነው የጾመው። ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ነው የቀደሙ። የሙሴን ደግሞ ስናይ ዘዳግም 9:9 ላይ 40 ቀንና 40 ሌሊት እንጀራም አልበላ ውሃም አልጠጣሁ ነው የሚለው። እዝራም እንደዚሁ ነው። ኤልያስ እንደዚሁ ነው። ነቢያት ሲጾሙ በጠቅላላ እንደዚህ ነው የጾሙት። ቅዱሳንም እንደዚሁ ነው የጾሙት። መድኃኒታችን ክብር ይግባውና እሱም በሚጾምበት ሰዓት ላይ 40 ቀንና 40 ሌሊት እንጀራም አልበላም ውሃም አልጠጣም። ይሄ ሁሉ ለእኛ አራያ ነው። ስለዚህ ይሄንን አይነት ምግቦች ከመብላት እንከለከላለን። እስከ ሶስት ሰዓት የሚቆይበት ምክንያት ጌታችን የተቀበለውን መከራ ዓርብ በሶስት ሰዓት ነፍስ ወጣች ስለሚል አጠቃላይ መከራውን በማሰብ የሚደረግ ነው። ለዚህ ነው እህተ ማርያም። አቶ ቴድሮስ ከሜሪላንድ ይቀጥሉ። እሺ፣ እግዚአብሔር ይስጥልን። ትምህርቱም ሁሉም ነገር መልካም ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚል አለ። በኦሪት ዘፍጥረት ምዕራፍ 5 ከቁጥር 24 ላይ ደግሞ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም እግዚአብሔር ወስዶታልና ይላል። ትክክል። እነዚህ ሁለቱ ቢገለጹልን። ትክክል። የሚገርም ነው። ቅድም መምህር ሳስበው የነበረ ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ እየወጣ የለም የሚል ከሆነ ሄኖክ ደግሞ ወደ ሰማይ ወጥተዋል። ስለዚህ ከዚህ ሀሳብ ጋር አይጋጭም። ኤልያስም ሌሎች ደጋግ አባቶችም በቤተክርስቲያናችን ትምህርት ብዙዎች አሉ። ክርስቶስ በስልጣኑ ነው የወጣው፣ በክብሩ በራሱ ነው የወጣው። ሄኖክ ግን በእግዚአብሔር ተወሰደ ነው የሚለው። ትክክል። ክርስቶስ እግዚአብሔር ነው በራሱ ኃይል ሲወጣ፣ ሄኖክ ግን ሌሎችም እነ ኤልያስም የተወሰዱት በአጭሩ በእግዚአብሔር ነው። ይሄ ነው አጭሩ ማለት። ከሰማይ ከመጣው በስተቀር ወደ ሰማይ ተመልሶ የወጣ የለም ሲል ደግሞ ሰማይ የሚለው ክብሩን ነው፣ እግዚአብሔር መኖሪያውን ነው፣ መንበሩን ነው። አሁን ለምሳሌ አዳም ቢወጣም ተመልሶ ሄኖክ ቢወጣም ተመልሶ መጥቶ ይሞታል። በራእይ 11 ላይ ሁለቱ ወይራዎች የሚላቸው ሄኖክና ኤልያስ እንደገና መጥተው ሞትን ይቀምሳሉ። እዚህ ሁሉም እንዳልከው ኢየሱስ ክርስቶስ እነዚህን ራሱ ኢየሱስ ነው የወሰዳቸው። ሄኖክንም እነዚህ ከሰማይ አልነበሩም። መጀመሪያም ከምድር ነው። የሰው ልጅ የተበጀው እኮ ከምድር ነው። ከሰማይ የሆነው እግዚአብሔር ብቻ ነው፣ እግዚአብሔር ብቻ ነው። ስለዚህ እነ ሄኖክ እነ ኤልያስ ከምድር ነበሩ። ይሄ ነው ቴዎድሮስ። አሜን።
ተስፋ ሰላሴ ከቨርጂኒያ ይቀጥሉ። አይ ታናጣለኝ ማመዘባን ሬዲዮውን መቀነስ ይችላሉ? ሬዲዮ መላኝም ሃሎ እሺ ይቀጥሉ። አይ ዳግም ጻፍ ሚል ማመዘባን የሰበኩት ትምህርት ካለ እሱን ዲቪዲውን ፈልጌ ነበር። የዛሬውን ነው የዛሬውን ዳግም ነው ዳግም ጻፍ ሌላ ጊዜ ካለ እዚህ በፊት ወይ ነው የዛሬውንም ግን አሉ አሉ እንግዲህ ወይ ጉባኤ ላይ ሲመጡ ሊያገኙአቸው ይችላሉ። ያን በመሰላል የዛሬውንም ትምርት ከፈለጉ ደግሞ እንደዚሁ ሰውም ልቀው ቢሆን እርሶ ይመጡ ከሆነ ማግኔት ይቻላል። ምንም ችግር የለም። የሰኞ ጉባኤ ወይ የሰኞ ጉባኤ ላይ ወይ በሁለቱም ቦታ ምንም ችግር የለም። እግዚአብሔር የተባረከ ቀን ያውለን። ጽጌ ማርያም ቶሎ ቶሎ እንቀበል አድማጮቻችንን በጣም ብዙዎች አላችሁ። ካሁን በኋላ ስልክ ምትደውሉ በጣም ባናስቸግራችሁ ባትደውሉ በጣም እግዚአብሔር ያክብርልን። የሚቀጥለው ሳምንት ተመለሱ። አሁን ግን ቢያንስ አራት ወይም አምስት ሰዎች ብቻ ባለን ደቂቃ ማስተናገር ከቻለን ነው። ድንገት ካላስተናገርናችሁ ወደ መጨረሻ ላይ ያላችሁ ሰዎች በጣም ይቅርታ እንጠይቃለን። በእግዚአብሔር ስም ጽጌ ማርያም እንቀበል። ጽጌ ማርያም ይቀጥሉ። ጽጌ ማርያም ሰላም እንደምናላችሁ። እግዚአብሔር ይመስገን። እኔ ጥያቄ እንኳን ክርስትና ልጆች ሲነሱ ወንድም ሆነ ሴት ጸጉራቸው መላጨት አለባቸው የሚል ነው። ጽጌ ማርያም አቤት። የሰማሽን ነው? ትንሽ እንትን አለ ሬዲዮ አለ መሰለኝ አድማጮቻችን ስልክ ጋር ትንሽ ሬዲዮ ድምጽ ጆሮአችን ላይ አስቸጋሪ ነገር ይፈጥርብናል። እንደሰማነው እንግዲህ ምንድነው ጸጉራቸውን የሚላጩበት ምክንያት ምንድነው የሚለው ነው። ንጹህ ሆነው ቀርበው መላ አካላቸው በክርስቶስ ቅባት ስለሚቀቡ ጸጉራቸው ላይም ቅባቱ ከመያርፍ ሰውነታቸው ላይ የሚቀቡት ቅባት አለ ቅብ ቅዱስ አለ ያንን ጸጉራቸው ላይ ማረፍ የለበትም። መላ ሰውነታቸው አካላቸው ላይ ማረፍ ስላለ ስለ ንጽህናው ስለሚቀቡት ቅዱስ ቅባት ስለነዚህ ሁሉ የተደረገ ትክክለኛ ስርዓት ነውና በዚህ መልክ ነው ጽጌ ማርያም። እሺ አንድም ጥያቄ አለ። ሌሎች አድማጮች አሉን። በጣም ይቅርታን ጠይቅሽ ጽጌ ማርያም። ከቻለ ሌሎቹን አስተናግድ። እግዚአብሔር የተባረከ ቀን ያውልሽ። አቶ በላይ ጤና ይስጥልኝ። አዎ ጤና ይስጥልኝ መምህር ዘበነ። በጣም ቃለ ህይወት ያሰማልን። በእውነት ትልቅ አስተማሪ ነዎት። እኔ ጥያቄ አለኝ። ነጮች ከክርስቶስ ልደት በፊት ወይም ከክርስቶስ ልደት በኋላ ነው የሚሉ፣ እኛ ግን አመተ ምህረት እንላለን። አመተ ምህረቱ እንደ ትርጉም ስለማይሰጡት ነው። አንድ ጥያቄ። ሁለተኛ ሰው ወደ እግዚአብሔር ሲቀርብ ወይም ወደ ፈጣሪው ሲቀርብ እያለቀሰ ነው ወይስ በደስታ ጸልዮ እንዲሁንም ንስሐው ተቀብሎ ቁርባኑ ተቀብሎ እስከ መመነን የሚደርሰው የትኛው ይበልጣል? ለብር መሰብሰቢያ እያለቀሱ ወይም ደግሞ ወደ ምቾት መሄዱን ነው ትክክለኛ ለእግዚአብሔር መቅረቡ ወይስ የኛውን? ምክንያቱም እኔ ሰሙኑን አንድ ማርቲን ሉተር ተከታይ ሰሙኑን አየሁ። ምክንያቱም ቀደም ብለው የማርክሲስት አይዲዮሎጂ ተቀባይ ነበሩ፣ ሰሙኑ ደግሞ ወደ ማርቲን ሉተር አይዲያ ሲተላለፉ ሰማሁኝና ሲያለቅሱ ሰማሁኝና ያለፈው ሳምንት ተጠይቆ ነበር። ስለዚህ ለእግዚአብሔር የትኛው ነው በእውነት ፍቅሩ? የእግዚአብሔርን ፍቅር በየትኛው ትቀርበዋለህ? ይሄንን ለማወቅ ፈለኩኝ። እንደገና ደግሞ እዚህ ላይ እናያዘውት አቶ በላይ ካለው ሰዓት አኳያ ሁለቱን ነገሮች እንመልከት። አንደኛ ያነሱልን ራስዎት መልስ ሰጥተውታል። የመጀመሪያውን ራስዎ መልስ ሰጥተዋል። ለምሳሌ በፈረንጆቹ ቢሲ እና ኤዲ ይላሉ። እርግጥ ነው ቢፎር ክራይስት እና አፍተር ክራይስት። ኤዲ የሚለው ግን ኤዲ የሚለው የላቲኑ አሚኖ ደሚኖ የሚለው ዘ ይር ኦፍ ዘ ሎርድ ማለት ነው ኤዲ የሚለው። አሁን ግን ያንን እየቀየሩት ነው። ያን ቀይረው ቢሲኢ እና ሲኢ የሚል አስቀምጠዋል። ቢሲኢ የሚለው ቢፎር ኮመን ኢራ ነው። ሲኢ የሚለውን ደግሞ ኮመን ኢራ ብለው ይወስዱታል። በእንደዚህ አይነት መልክ ያስቀምጡታል። ግን ዋናው እኛ የምንወስደው ያኛውን ዓመተ ፍዳ ጌታ ከተወለደ በኋላ ድነናል ዓመተ ምሕረት በሚለው በትክክል በድህነታችን ነው እኛ የምንመራው። ይህንን ወደፊት በተለያዩ ነገሮች ላይ ልናነሳው እንችላለንና ብዙዎቹ ግን አሁን ያንን የክርስቶስን ስም ራሱ እንዳይጠራ ለማድረግ ያንን እየተጠቀሙ ይገኛሉ። እንደዛም ቢሆን ቢሲኢ የሚለውን ቢፎር ክራይስት ኢራ ወይም ደግሞ ከዛ በኋላ ደግሞ ሲኢ የሚለውን ክራይስት ኢራ ብለን ልንጠራው እንችላለንና የእኛ እምነታችን ግን በመጽሐፍ ቅዱስ ስለተመሰረተ፣ በተለይ ኢትዮጵያ እምነቷ ስርዓቷ በዛ ላይ ስለተመሰረተ በዚህ መስመር ነው የምንሄደው። ወደ ሁለተኛው ስንመጣ አባቶች ለጣ ወደ እግዚአብሔር ቀረቡ ምንለው ልክ እርሶ እንዳሉት ዕብራውያን 11:36 ላይ እንደተጻፈ ወደ ገዳም ሄደው ራሳቸውን ሰጡ ነው። መስቀሉን ተሸክሞ ይከተለኝ ነው። ዛሬ ጽድቆ ነው የሚነገረው። ጥሩ መብላት፣ ጥሩ መልበስ፣ ጾም አለመጾም፣ አለመስገድ፣ አለመጸለይ
በዚህ መንፈስ እየሆነ ነው ያለውና ሰዎች ብዙ ጊዜ ከማርክሲስት ወደ ሉተር አስተሳሰብ ሄደዋል ብለን ስናስብ ለነፍሳቸው ምንድነው ያገኙት? ለስጋቸው ሊያገኙ የሚችሉት ነገር ይኖራል? ለምን ትላንትና በነበራቸው የሥራ መስክ ዛሬ ሥራ ላይ ቀጥሩ ይችላሉ። ስለዚህ ዛሬ ሥራ ለመቀጠል የተለመደ ነገር ምንድነው? አንድ ጥቅስ ይዘውቶ ሃሌሉያ ማለት ነው። ይሄ በብዙ የታሰበ ነው። በዚህ ሀገር ላይ ብዙ ሰዎች ከእስር ቤት ሲወጡ ሰባኪዎች ነው የሚሆኑት፣ ወይ የክርስትና ወይ የእስልምና ሆነው ይሄዳሉ። ማልኮም ኤክስ እስልምናን ያጠናው እስር ቤት ውስጥ ነው። ከእስር ቤት ወጥቶ ነው የእስልምናን እምነት በዚህ ሀገር ላይ የኤሌጃ መሐመድን አስተሳሰብ በዚህ ምድር ላይ ሲያንጸባርቅ የነበረው። በርካቶች ሰዎች ከድጡ ወደ ማጡ የሚሆንባቸው አሉና በእንደዚህ አይነት መንፈስ ነው የምናያቸው። የመጨረሻ አንድ ሰው እንቀበልና እንፈጽም። መምራቡ እሺ። ወልደ ጻድቅ ከቨርጂኒያ ይቀጥሉ። ተናሽትልኝ እንደምን አላችሁ ወንድሞች፣ የክርስቶስ ቤተሰቦች። ወንድም ዘበነ ሆይ አንተ ኢትዮጵያ ትልቅ ሊቅ ነህ፣ እግዚአብሔር ክብር ይስጥህ። እቺ የደወለችው ቀደም ብላ የደወለችው አጋንንት፣ ይቅርታ አድርጉልኝ እንዲህ ብዬ መናገር፣ አጋንንት የመብረሃ ጸረ ማርያም ናት። በእውነት ነው። ኢትዮጵያዊም አማርኛ ተናገረች፣ ኢትዮጵያዊም አይደለችም። ለኢትዮጵያ ማንም ትምህርት የሚያስተምራት የለም። ኢትዮጵያ ሁሉም አስተማሪ ናት። ክርስትና አሁንም ሁላችንም የምናውቀው ነው። አዳዲስ የፈረንጅ መርዝ እየበሉ የሚበጠብጡን አትስማቸው፣ የሰለጠኑ መስሏቸው። እግዚአብሔር አልቋል፣ ትንሽ ጊዜ ነው። እግዚአብሔር ያበርታ ዘነበነ እንዳው ለኢትዮጵያ ሕዝብ ለስደተኛው ሕዝብ ኦርቶዶክስን ተከላካይ ዲፌንደር ኦፍ ኦርቶዶክስ ሆንክ እግዚአብሔር ያበርታ። መብርሃት ከተልክ ሁላችንንም እግዚአብሔር ይጠብቀን፣ እግዚአብሔር ይስጥልን፣ እግዚአብሔር ሌሎችን ሁሉ በስተታቸው ይማርልን። እኛም በእንደዚህ አይነት ንግግር ላይ ስለማንገልጽ ነው። እግዚአብሔር ሁላችንንም በምሕረት ይጎብኘን። እንግዲህ ከኖርዌይ ኃይለ መስቀል በጣም ይቅርታ ልንጠይቆት ነው። ከኖርዌይ ኃይለ መስቀል በጣም ይቅርታ እንጠይቃለን። ሌሎቹ የቅርብ ሰዎች ስለሆኑ በዚሁ እናልፋቸዋለን። ከኖርዌይ ግን ኃይለ መስቀልን በጣም ይቅርታ እንጠይቃለን። በአጠቃላይ በመላው ዓለም ያላችሁትን ሁሉ እግዚአብሔር በሰላም በጸጋ ይጠብቀን። ይህ ሰዓት የጾም ሰዓት ነው። በጾም ሰዓት ደግሞ አጋንንት የሚቃጠሉበት የአጋንንት መናፍስት የሚወድቁበት ነው። ነገ ደብረ ዘይት ነው። ኢትዮጵያውያን ኦርቶዶክሳውያን በጠቅላላ በየቤተ ክርስቲያኑ ሄዳችሁ ቅዳሴ አስቀድሱ፣ ለነፍሳችሁም እግዚአብሔርን ለምኑ። እንግዲህ የሚቀጥለው ሳምንት እንመለሳለን። እደ ከሳቴ ብርሃን ዘመድሃን ያለም እግዚአብሔር ይባርካችሁ። እኔ መምህር ዘበነ ለማ፣ እኔ መምህር አቡኑ፣ እንደዚሁም ደግሞ ወንድማችን በቴክኒክ የሚረዳንን ኤርሚያስ ብርሃነ ሆነን ከዚህ እንሰናበታለን። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ሕብረት አንድነት፣ የእመቤታችን የድንግል ማርያም ጸሎትና ምልጃ ከሁላችን ጋር ይሆንልን። አሜን። ደህና ደሩልን። ደህና ደሩ። ማዳን እንደ ሰሙ የጌታን ማዳን እንደ ሰሙ የጻድቃን መከራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ሥርዓት የከሳቴ ብርሃን የትምህርትና የበጎ አድራጎት ማዕከል ነው።